በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አመ ዕስራ ወረቡዕ ለሚያዝያ በዛቲ ዕለት ኮነ ሰማዕተ ቅዱስ ጻና ቢጹእ ለቅዱስ ኤስድሮስ ዘጽሑፍ ዜናሁ አመ አስሩ ወሰሙኑ ለመጋቢት። አንድ አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስ ስም ሚያዝያ 24 በዚች ቀን ዜናው በመጋቢት 18 ቀን የተጻፈ የቅዱስ ኤስድሮስ ባለንጀራ ቅዱስ ጻና በሰማዕትነት አረፈ። ይህም እንዲህ ነው። ከባለንጀራው ከኤስድሮስ ጋር ካሰቃዩት በኋላ ባለንጀራው ኤስድሮስ በሰማዕትነት ሞተ። ቅዱስ ጻናም በእስር ቤት ቀረ። የሀገር ፈርማ መኮንንም ታሰረ። በእርሱም ፈንታ ሌላ መኮንን ተሾመ። ያንን መኮንን የክብር ባለቤት የሆነ የኢየሱስ ክርስቶስ ስም የሚጠራ ክርስቲያን ሁሉ እንዳያስቀር ከሃዲው ንጉሥ አዘዘው። ስለ ቅዱስ ጻናም እርሱ ከጭፍራ አለቆች ውስጥ እንደሆነ ጽኑ ስቃይም እንዳሰቃዩትና ከዓለማውም እንዳልተመለሰ በነገሩት ጊዜ የከበረች ራሱን ይቆርጡት ዘንድ አዘዘና ቆረጡት። የሰማዕትነት አክሊልንም ተቀበለ። የቅዱስ ጻና እናቱም ቅዱስ ኤስድሮስ ሰማዕት በሆነ ጊዜ አስቀድማ እንዳየች አሁንም ብርሃናውያን መላእክት የቅዱስ ጻናን ነፍስ ሲያሳርጓት አይታ ለሰው ነገረች። ምዕመናንም ስጋውን ወስደው ገንዘው ሰምኑድ በሚባል አገር ከባለንጀራው ከኤስድሮስ ስጋ ጋር አኖሩት። በውስጧም እስከ ዛሬ በዓል ይደረግላቸዋል። ወደ እርሳቸውም በእምነት ለሚመጣም ታላላቅ ድንቆች ተአምራቶች ይታያል። በረከታቸው ከእኛ ጋራ ለዘላለም ትኑር አሜን። ለእግዚአብሔር ምስጋና ይሁን አሜን። ሰላም ለጻና ዛአነሀ አጽቆ በነቃይ ምሮ ታጺኖ ወበጠለጥ ጥበብ ሊሂቆ ስጋሁ ቀበሩ ምስለ ስጋ ኤስድሮስ በተላጽቆ ወነፍሳ ይረጉ መላእክት በእጁ የፈጸመ ጸሂቆ እንዚያ ነክሩ ጥባቶ ወጽድቆ። በዚችን ቀን ለአባቶች ሊቃነ ጳጳሳት 65ኛ የእስክንድሪያ ሊቀ ጳጳሳት አባ ስንቲው አረፈ። ይህም ቅዱስ ከታናሽነቱ ጀምሮ መንፈሳዊ ነው። በአስቄጥስም ገዳም በአባ መቃርስ ቤተ ክርስቲያን በበጎ ስራ በገድል ተጠምዶ አድጎ በዚያውን ገዳም አበምኔት ሆኖ ተሾመ። ከዚህም በኋላም ህዙና ኤጲስቆጶሳቱን መርጠውት በእስክንድሪያ አገር ላይ ሊቀ ጵጵስና ሾሙት። ነገር ግን በዘመኑ ሁሉ ከእስላሞች ነገስታት ታላቅ ችግርና ሀዘን ደረሰበት። ይኸውም በእርሱ ዘንድ ምንም ምን ያልኖረውን ሊሰጣቸው የሌለውን ብዙ ገንዘብ ይሰጣቸው ዘንድ ፈልገው ይዘውታልና። እግዚአብሔርም በእጆቹ ብዙ ድንቆች ተአምራቶችን አደረገ። ብዙዎችን ጭንቅ ከሆነ ደዌያቸው አድኗቸዋልና ከሰዎችም ላይ ሰይጣናትን አስወጥተዋልና በሀገረ መሪውጥ ላይ በጸሎቱ ዝናምን አዝንመዋልና እነርሱም ዝናምን ከማጣት የተነሳ ወንዞቻቸው፣ ጉድጓዶቻቸውን ሁሉ ደርቀው ከረሃብና ከውሃ ጥም የተነሳ ለሞት ተቃርበው በታላቅ ረሃብ 3 ዓመት ኑረዋልና በሰማዕት ቅዱስ ሚናስ ቤተ ክርስቲያን በዓልን ሊያከብር ወደ እርሳቸው በደረሰ ጊዜ የዚያች አገር ሰዎች ወደ እርሱ ተሰብስበው ውሃ በማጣት እንደተቸገሩ ነገሩት። እርሱም ፈጽሞ አጽናናቸው። የቅዳሴውንም ስርዓት ከፈጸመ በኋላ ፍጥረቶችን ይቅር ይላቸው ዘንድ ይራራላቸውም ዘንድ ወደ ጌታችን ለመነ። የፀሐይ መግቢያም በሆነ ጊዜ ዝናብን ማጠብጠብ ጀመረ። ከዚያም በራ። ይህም አባት እንዲህ ብሎ ማለደ። የክብር ባለቤት ጌታዬ ኢየሱስ ክርስቶስ ሆይ፣ ባለጸጋ ሆይ፣ ሕዝብህን ልትራራላቸውና ልትምራቸው ብትወድ በለጋስነትህና በብዙ ቸርነት ከበረከትህ ይመሉና ይጠጉ ዘንድ በፍቅርህና በምሕረተ ዓይንህ ተመልከታቸው። ይህንንም ብሎ የንዋሙን ጸሎት ሊጸልይ ወደ መኝታው ገብቶ ሁለተኛም ወገኖቹን ያስባቸውና ይምራቸውም ዘንድ ወደ እግዚአብሔር ለመነ። ወዲያውኑ ታላቅ ነጎድጓድና መብረቅ ሆነ። ብዙ ዝናብን ዘንቦ ጉድጓዶችንና ኩሬዎችን ሁሉ መሉ፣ የተክል ቦታዎችን ሁሉ ረኩ። ረሃብ በሆነባቸው በእነዚያ 3 ዓመቶች ፈንታ በዚያች ምድር 3 ዓመት እንደመላ ኖረ። አራተኛውም በአስቄጥስ አረቦች በተሰበሰቡ ጊዜ በዚያ የሚኖሩትን መነኮሳትን ይገድሏቸው ዘንድ ከበቧቸው። ይህም አባት መስቀሉን ይዞ ወደ እርሳቸው ወጣ። መስቀሉንም ባዩ ጊዜ ወደ ኋላቸው ተመልሰው ሸሹ። በማንም ላይ ከቶ ጉዳት አላደረሱም። ደግሞ በትምህርቱ ከአገርና ከመንጋው ውስጥ ክህደትንና ኑፋቄን አስወገደ። በዚያንም ጊዜ ስለ እኛ መከራ የተቀበለው ትስሪት ብቻውን ነው አምላክ አይደለም የሚሉ ነበሩና
ይህም አባት ስንቲው በከበረት በታላቁ ጾም ወራት መልእክትን ጽፎ ለአገሩ ሁሉ ላከ። በውስጧም እንዲህ የሚል እያስተማረ ስለ እኛ መከራ የተቀበለ እግዚአብሔር ቃል በስጋ ነው። ከተዋሃዶ በፊት ሁለት የነበሩ በተዋሃዶ አንድ ባህሪ ስለሆነ አንዲት ሰዓት ወይም የአይን ጥቅሻ ያህል ከቶ አልተለያዩም። በመከራ ጊዜም ወይም በሞት ከመለኮቱ ያልተለየ እርሱ አካላዊ ቃል በስጋው ስለ እኛ መከራን ተቀበለ። ይህችን መልእክት በሀገሩ ሁሉ ባነበባት ጊዜ የክርስቲያን ወገኖች ታላቅ ደስታ ደስ አላቸው። የእሊያ የሳቱትም ተመልሰው ንስሐ ገቡ። ሁለተኛም ደግሞ ምላሳቸውን መቁረጥ የሚገባቸውን የተሳሳቱ የመለኮት ባህሪ ሞቶች የሚሉ ሰዎች ተገለጡ። እሊህም የብልኒያ አገር ሰዎችና ኤጲስቆጶሳቸውም ነው። ይህም አባት ይህን የእብደትና የስንፍና ነገር በሰማ ጊዜ እጅግ አዝኖ መልእክትን በውስጡ እንዲህ ብሎ ጻፈ። የእግዚአብሔር ባህሪው አትመረመርም፣ የማትዳሰስ የማትታመም ናት። እግዚአብሔር ቃል ከእኛ ነስቶ ያለ መለያየትና ያለ መቀላቀል ከመለኮቱ ከአዋህደው ከሰውነቱ ባህሪ በቀር ሕማምን አታስገባም። ሁለተኛም በውስጧ እንዲህ አለ። እኛ መከራ ከሚቀበል ከስጋው እግዚአብሔር ቃልን አንለየውም፣ በመከራውም በስራውም ሁሉ አንድ እንደሆነ እናምናለን እንጂ። ሁለተኛም መለኮቱ በባህሪ የማይታመም የማይሞት እንደሆነ ከመለኮት ሳይለይ ስለ እኛ መከራ ተቀብሎ ሞተ እንጂ። የመልእክቱ ደብዳቤዎች ወደ እነዚህ ሰዎች ደርሰው ባነበቧቸው ጊዜ ከስህተታቸው ተመልሰው በእውነተኛይቱ በቀናች ሃይማኖት አመኑ። ከኤጲስቆጶሳቸው ጋራ ወደዚህ አባት ወደ ሊቀ ጳጳሳት ስንቲዩ ፊት ቀርበው የቀናውን እምነት ተቀብለው አመኑ። ታላቅ ስህተታቸውንና በደላቸውንም ይተውላቸው ዘንድ ለመኑት። እርሱም ስህተታቸውን እያመኑ በኤጲስቆጶሳቱ ሁሉ፣ በካህናቱ፣ በሕዝቡም ፊት እንዲሰግዱ አዘዛቸው። እንዳዘዛቸውም አደረጉ። በደላቸውንም ተወላቸው። ይህም አባት አብያተ ክርስቲያናትን ስለ ማነጽ የስደተኞችንም ቦታዎች ስለ ማዘጋጀት ብዙ የሚያስብ ነው። ከዚህ የሚተርፈውንም ለድሆችና ለምስኪኖች ይሰጣል። መልካም ጉዞውንም በመጓዝ እግዚአብሔርን አገለገለው፣ በሰላምም አረፈ። የሽመቱም ዘመን 15 ዓመት ሆነ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ቅዱስ አባት ጸሎት ስንቲው ይማረን ለዘላለሙ አሜን። ሰላም ለስንቲው ሊቀ ጳጳሳት ሀያል ዘሰደደ ጸረ በበትረ እዴሁ መስቀል ወረከበ ፈውሰ በዘግዚያሁ ትንባል መጠነ ሰለስቱ ዓመት እንተ ደወየት ደወል በተሃጦ ተሙ ለዝናም ወጠል። በዚችን ቀን ደብረ ሲና የከበረችበት የአባ ይድራ መታሰቢያው ሆነ። ክብር ጌትነት ገንዘው ለሆነ ለእግዚአብሔርም ምስጋና ይሁን ለዘላለሙ አሜን። በዚህ ዕለት ተከብረው ተቀድሰው ታስበው የሚውሉ ቅዱሳን ጻድቃን ሰማዕታት በረከታቸው ሀብተ ረድኤታቸው ከሁላችን ከሕዝበ ክርስቲያን ውልደ ጥምቀት ጋር ይኑር ለዘላለሙ አሜን። ዛቅረብኩ ማይሌተ አዘችሪ አይላፈ እምለተ ጸምዱከ ዘልፈ ለላ ነብ ተወከፍ ዘንድየት የመጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውክፈ እምላው ቡላን ዘተርፈ ነቢያት፣ ቅዱሳን ዋርያት፣ ሰባኪያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወእምንዑስ ሕፃን ለዛ ጸሐፎ በክርስቶስ ወለዛ ጸሐፎ እንዘይደርስ ዛንበቦ ለዘተርጎሞ በልሳን ሐዲስ ወለዘሰማ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራጭ ተኩሉ እምባይስ ሆረ ይማረነ ኢየሱስ ክርስቶስ። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛንም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና ማታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋናም ለዘላለሙ አሜን። እመቤቴ ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ለአንቺ ሰላምታ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽና የማኅፀንሽን ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ያስተስርይልን ዘንድ አሜን።